ድንቅና ልዩ የሆነ ትንቢታዊ ኮንፈረንስ የፊታችን እሁድ ግንቦት 7 እና ሐሙስ ግንቦት 11 ከማለዳው 1 ሰዓት ጀምሮ በአዲስ አበባ የተቀበየ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 2 ሚራክል አጥቢያ ይካሄዳል። በዚህ ልዩና ድንቅ የሆነ ትንቢታዊ ኮንፈረንስ ላይ ህሙማን ከየትኛውም አይነት ደዌ ይፈወሳሉ። በትንቢት ጨለማ ይበራል፣ ህይወት በተስፋ ይሞላል፣ የተደበቀ ምስጢር ይገለጣል፣ የዘመናት ጥያቄ ይመለሳል። ባጋንንት ስራት ይወደቁ፣ ስራታቸው ተሰብሮ፣ ሰንሰለታቸው ተበጥሶ፣ ቀንበራቸው ተሰብሮ ከስራታቸው ላንዲና ለመጨረሻ ጊዜ ይፈታሉ። በዚህ ልዩ በእጥፍ ለሚገለጥ በረከት የተዘጋጀ ትንቢታዊ ኮንፈረንስ ላይ እግዚአብሔር የብዙሃንን ቀንበር እንዲሰብር ቀብቶ ባስነሳው ነቢይ ደረሰ ላቀውና ሬቨራንድ ሉሲ ናታሻ ዘ ኦሪክል ኦፍ ጋድ እናንተን በጨመረ ቅባት ትርጉም ባለው መገለጥና በከበረ መለኮታዊ ቃል ያገለግሏቸዋል። አስተውሱ፣ የፊታችን እሁድ ግንቦት 7 እና ሐሙስ ግንቦት 11 ከማለዳው 1 ሰዓት ጀምሮ በአዲስ አበባ የተቀበየ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን በጭራሽ አይቀርም። ሁላችሁም ተጋብዛችኋል። አንዊንዲንግ ቲቪ